በከባባድ ዳሌዎች የተከበበው ሙዚክ ቪዲዮ እያነጋገረ ነው። ዘፈኑ እንደተለመደ የፍቅር ዘፈን ሊባል ቢችልም አርቲስቱ ግን ፍቅሩን የገለጸበት መንገድ እንደተለመደው ውብ ነሽ ቆንጆ ነሽ ብሎ ሳይሆን ለሁሉ ሰጪ ዱርዬ ነሽ ብሎ ነው። ፍቅር አገላለጽ 2020 ተጠላለ። የራቁት ሞዴል ዋታችን በዚህኛው ሳምንትም መትለዋላት። ራሴን እንደምወደው አሮን ነው እንጂ ሌላ ሰው አሮን ነው አይ ስዌር በጣም ነው ራሴን የምወደውና አንደን ጊዜ መስታወት ላይ ምናምን ራሴን ሳይ ወይኔ ሄርሚ በጣም ነው ታምሪው ላለውኝ ራሴን አይ ስዌር በጣም ነው ራሴን የምወደው። አረ ሸለፈታም ነሽ ሂጂ እቃቅ። የቢኒ ሚስት የድሮ ባሌ ካል ተመለሰ እያለች ነው። ማይ ex-husband is coming to visit me in this house and he's going to stay upstairs. ሳሎን ይግባ ያለች እኮ ነው። and ሌሎችም አስጢፋኖስ ነኝ ቀጠና ኒውስ። ኢፋኖስ ነው ቀጠና ኒውስ ከአዲስ አበባ። በዚህ ሳምንት በቀጠናችን ከፍተኛ እንቅስቃሴዎች አልተካሄዱም። ግን ዩ ነው ስቲፋኖስ ነኝ አይ ትራይድ ማይ ቤስ። ያም ሆኖ ይዘንላችሁ ቀርባችኋል ሞዴሏን፣ ራፐሩን ኤንድ የቢኒ ሚስትን። ሌስ ጀስት ስታርት በብዙ ታቶዎች ከተጠመቀው ራፐር ለጦር ድል ከባድ መሳሪያን እንደሚጠቀሙ ሁሉ ለላይኩና ኮሜንቱ መዘርገፍ ሲባል ከባባድ ዳሌዎችን በማምጣት የሚታወቀው አቤል ጂ በዚህኛው ሳምንት ደግሞ ልጅቷ በተሰኘው ሙዚቃው ልጅቷ ከተማ ውስጥ አለ የተባለውን ዳሌ ይዞ ቀርቧል። ዘፈኑ የተለመደ የፍቅር ዘፈን ልንለው ብንችልም ፍቅሩን ገላጩ አርቲስት ግን የገለጸበት መንገድ እንደተለመደው ውበቷ ቁመቷ እያለ ሳይሆን ለሁሉ ሰጪ ዱርዬ ነሽ ብሎ ነው። ዋው! ፍቅር አገላለጽ 2020 ተጠላለ። ኬቪን ክሌንስ ፓንቷን እስከ ወገቧ የታጠቀችውም የተዘፈነላት ሞዴል በሚገርም መልኩ ስለ እሷ የሚደረደረውን ዝቅ አድራጊ ኮሜንት አዘል ግጥም በጥፊ ብላ ትቃወመዋለች ስንል በሚገርም መልኩ አይስክሬም እየበላች እየተስለመለመች ሙሉ ለሙሉ ስለ እሷ የሚባለውን አፕሮቫል ሰጥተዋለች። ኤኒዌይ እስቲ እንየው ይሄን በከባባድ ዳሌዎች እና በቺፕ ግጥሞች የተሽቆጠቆጠውን ሙዚቃ። ከዛ በፊት ትንሿ ማደሮች ታውቃላችሁ ምን እንደምል፣ ላይክ ኤንድ ሰብስክራይብ በማድረግ ቻናላችንን ሰፖርት ያድርጉት። እየተመለከች ነው ሁላ የሚጀምረው ልጅቷ። እንዴት ጥሩ ምርጫ ነው ባገ ዱርዬ መውደድ። የትም ይፈታል መቀነቷ። ጥሩ ሳይን ነው የጥሩነት። መቼ ነበረ ቅዳሜ ለታ ድንገት መንገድ አገጣት ሞንካ ልጅቷ እንደለመደ ችዋት የመታ ልታደርገው ነበር ልቤን የሷ ከርታታ ከዛማቸው ዋታ ተለወጠ እንጂ ሸበለለላልገው የእሷን ፈንጂ እርሷ ጥረሷም ቀኗ በወረፏ አልቻል ስካድባት ወንዱ ሚትፎ ሀይኗ ልጅቷ ከተለመዱት የሙዚቃ ባግራውንዶች ግን ይሄ ተመችቶኛል። እስቲ ፖዚቲቭ ነገርም ልበል አንዳንዴ። አይኗ ልጅቷ ፌክ ነው፣ አይብራውዝ አለው ይገጥማል አይደል? ይህ አቤል ጂ ራስ ምታት የተባለው ራስ ምታት የሆነ አርቲስት ከባባድ ዳሌዎችን ኦን ዘ ዌይ ቱ ፌም መሳሪያነት አድርጎ ሲጠቀም አክቹሊ የመጀመሪያው አይደለም። ከወራት በፊት በለቀቀውም ከፍቷት እንዳላይ በተሰኘው ሙዚቃውም የሳሩን አየለኝን ኒውክሌር ታጥቆ ነበር የገባው። እንደ አሰበው አልሄደም እንጂ 1000 ዲስላይክ በጌታስ የወላችኋ እንደጀመረ መሳሪያውን ነው የሚያሳየው ልጁ። እናልሻም አ እናልሻም ላይ እናልሻም እሷን እስከፍቷት እንዳላይ። እቺ አቤል ጂ ራስ ምታት የተባለችው ሰው እውነት ከባድ ሰው ነች። ነው ታውቃለች፣ የት ከባባድ መሳሪያ ምናምን የት እንዳለ ታውቃለች። እና ግጥሟን ምናምን ያዝ አድርገን እዚህ ስራ ላይ ብቻ በተሰማራ ላይ መሳሪያ ብታቀብል ለአርቲስቶች ምናምን ነገር በጣም ነበር የሚያዋጣት እያለን። ኤኒዌይ ወደ ቀጣዩ ኒውስ። የራቁት ሞዴል ዋታችን በዚህኛው ሳምንትም መትለዋላት። ራሴን እንደምወደው አሮን ነው እንጃ
ሌላ ሰው አይሮን ነው አይስዌር በጣም ነው ራሴ የምወደውና አንደን ጊዜ መስታወት ላይ ምናምን ራሴ ሲ ወይኔ ሄርሚ ሟ በጣም ነው ታምሪው ላለውኝ ራሴ አይስዌር በጣም ነው ራሴ የምወደው። ልጅቷ ስኬታማ ነገር ነች። ከስሟ በላይ ዳሌዋን ከጎሏ በላይ ገላዋን በማፈመስ ረገድ ለሀባብ ሽያጥ ማስታወቂያ ሙሉ በሙሉ በማገደችው ገላዋ ስትጠለጠል የነበረችው ሄርሞን በዚህኛው ሳምንትም እኔ ብላ ጀምራ እኔ ብላ በምትጨርስበት ኢንተርቪው ብቅ ብላለች። አይ ላቭ ማይሰልፍ እኔ በጣም ነው ራሴን የምወደው። በዚህ ሰልፍ ሴንተርድ በሆነ የ30 ደቂቃ ኢንተርቪው ራሷን እንዳስተማረች፣ ራሷን እንደምትወድ፣ ራሷን እንደምትስም፣ በራሷ ስም ቅባት እንደምትሸጥ ተናግራለች። ኤኒዌይስ ቲኒው ይሄን ሙሉ ስፖትላይቱን ሰልፍ ሜድ ሞዴሏ ላይ ያደረገውን ኢንተርቪው ርዕሱ ራሱ እንደ ራሴ መወደው የለም ነው አባ ሚገርማችሁ። የኔ ስትሬንግስ ሰዎች ከሚያመጡት ባድ ነገር የተወሰደ ነው። ለመውደቅ አልጠቀምበትም ወይም ለማልቀስ አልጠቀምበትም ሰዎች የሚሰጡኝን አጓጉል የሆኑ ኮመንቶች። ሶ ሄርሞናችን እንድትበረታ ለምትፈልጉ ሰዎች ዩ ኖ ዋት ቱ ዱ ማለት ነው። ምክንያቱም ሄርሞን ኔጌቲቭ ኮመንት እንደውም ያጎላኛል ነው ስለውና አልጠቁሙም ከዚህ በኋላ እኔ የምጠቀምባቸው ቦስት ነው ማድረገው ራሴን የባሰ ኦኬ እንደዚህ ነው የሚያስሙት ኦኬ ነገ እንደዚህ ማድረግ አለብኝ ማለት ነው። አክቹዋሊ እውነቷን ነው። ይሄ ሄርሞን ገና ስትጀምር ጀምሮ ስትጠለጠል ነበር። እየባሰ እንጂ እየቀነሰ የመጣ ነገር ምንም ነገር የለም። ሶ ሺ ኢዝ አክቹዋሊ ቴሊንግ ዘ ትሩዝ። ከምን የመጣ ነው? ከሊሚት ለስነት ሜቢ እኔ የምለው ነው። ሊሚት ለስነት ሜቢ ድሬንሽ ምንድን ነው እንዳ ድሬንሽ ምንድን ነው ራስሽ ጠይቀሻል። ራስሽ የራሴን ብራንድ እየጀመርኩኝ ነው አሁን ሄርመን ስኪን እና ኮስሞቲክስ ሴሌብሪቲ ሆኜ በራሴ ኔም የራሴን ብራንድ ያው እንደ ኪም ካርዳሽያን ማለት ነው። ዩኖ እኔ ከሁሉ የሚገርመኝ ወይም የሚያስደነግጠኝ ለሄርሞን ቅባት መሸጥ ሲባል የሚገነባው ኢሜጅ ሂሮ ጨዋታው ኤንድ ኤግዚስት የማያደርጉ ኢሹዎች መነሳታቸው ነው እንጂ የሄርሞን ቅባት መሸጥ ገዛ ይሆናል እንጂ ምንም ሌላ ነገር የለም። ግን ለዛ የሚጫወቱ ጨዋታ በጣም ከባድ ነው ለማለት ነው። ምክንያቱም የሴቶች ነገር ይነሳል፣ ሊሚት ይጣሳል ምናምን ነገር ለማ ለሄርሞን ቅባት መሸጥ ሲባል ሄርሚ ቅባት ለሚለው ማለት ነው። በጣም ብዙ የሚቀሩኝ ስራዎች አሉ። ኦልሬዲ ፕሮጀክቱን እየጀመርኩት ነው። ከመስከረም በኋላ ነው አቬለብል የሚሆነው ለሰዎች። ሌላ ደግሞ ከጋዜጠኛዋ ሰዎችን ታስተምሪያለሽ እና ሰዎችን ሜንቶር ታደርጊያለሽ፣ ለዛም ደግሞ ትንሽ እውቀት ይጠይቃል እና እንዴት በዚህ ደፈርሽ የሚል ጥያቄ ነው። ኢንትረስቲንግ ነው። አብረን ነው። በመጀመሪያ ደረጃ ሌላ ሰውን ለመርዳት የገባሽን ማስረዳት ብቻ በቂ ነው። ገንዘብ እየተቀበልሽ ያው አክቹዋሊ በጣም ነው የሚያስቀው ማርያም። ሰውን ለመርዳት ያወቅሽውን ማሳወቅ በቂ ነው። ገንዘብ እየተቀበሉ ነው ወይ ነው የሚረዳው ነው የኔ ጥያቄ። ምክንያቱም ወረድ ብላ ትላለች ስራዋ እንደሆነ ላይክ ገንዘብ የምታገኝበት ስራ እንደሆነ እና እሱን ፓርት ዘቅ ብለን ማለት የገባሽን ማስረዳት ብቻ በቂ ነው ስልሽ ከዛ ሰው ወይም አንቺ ልትረጁ ከምታስቢው ሰው የበለጥሽ መሆን የለብሽም። ያንን ሰው ለመርዳት ማሰብሽ ብቻ በቂ ነው። ቢካዝ አሁን ላይ እያጣ ነው የመጣ ነው ነገር ፖዚቲቪቲ ይመስለኛል። ፖዚቲቪቲ ነው ለሄርሞን ገንዘብ እየተቀበሉ ሰው መርዳት ፖዚቲቪቲ ነው። ገንዘብ ከሰጠው ማይረዳህ ማን አለ? አክቹዋሊ ሶ ፈኒ። ምክንያቱም ገንዘብ እቀበልሃለሁ፣ እረዳሃለሁ፣ ከዛ ደግሞ ማሰብ አለብህ እኔ ፖዚቲቭ ነኝ ብለህ ማለት እኔ ፖዚቲቭ እንደሆን ከአንተ ማመን አለብህ ነው። ይሄ የእነ ሄርሞን አጀንዳ። ካምፓኒውን ኦን የምታደርገው አንቺ ነሽ። ካምፓኒ ነው ገንዘብ የሚያገኙበት ካምፓኒ። ኦን የማደርገው እኔ ነኝ። ቢካዝ ዚስ ኢዝ ማይ አይዲያ፣ የኔ አይዲያ ነው። ግን በስሬ ሌሎች ሰዎች አሉ። እነዚህ ሰዎች ባለሙያ ናቸው፣ በስትክክል በዚህ ስራ ምሩቅ ናቸው፣ በዚህ ስራ የተመረቁ ናቸው፣ ፕሮፌሽናቸው ነው። ሰው ከእነሱ ጋር ነው የምንሰራው። ሰው አንድ ከስተመር እኛ ጋር ሲመጣ ከስተመር ነው የምትለው፣ የምትረዳውን ሰው ደንበኛ ነው የምትለው። ኦኬ ዌት መቀነስ ከሆነ የፈለገው ወይ ዌት መጨመር ከሆነ የፈለገው ወይ ደግሞ ከዛ ውጪ በሳይካትሪስት የምንሰራቸው ነገሮች ሳይኮሎጂስቶች አሉ። ያ ይሄ ነው። ሌላ ደግሞ ሄርሚ ይሄን ፖዚቲቪቲሽን ከላይ የተጠቀሰውን ማለት ነው ለማስቀጠል ምን ምን ታደርጊያለሽ፣ እንዴት ራስሽን ኢምፓወር ታደርጊያለሽ ለሚለው ጥያቄ ቸርች ይሄዳለው፣ ፕሬ አድርጋለው፣ ዮጋም አድርጋለው ብላለች። አክቹዋሊ እርስ በርሱ የሚደባላለቅ አይዲዮሎጂ ነው፣ ግን አብረን እንስማው። እጸልያለው፣ ቸርች ይሄዳለሁኝ። ከዛ ውጪ አይ ላቭ ዮጋ፣ ዮጋ ያረጋጋኛል። ያው ይሄ በወፍ በረር ከሰማኸው ደስ የሚል ነገር ሊሆን ይችላል፣ ግን ያው ፕሬየር እና ዮጋ አክቹዋሊ ካየኸው ፕሬየር እሷ እንዳለችው በክርስትና ያለ ስፒሪቹዋል ቲንግ ነው። ዮጋ በሂንዱይዝም ያለ ስፒሪቹዋል ቲንግ ነው። ግን ነው ለዚህ ቡድን ኪሚዬ ኪም ካርዳሽያን ታደርገው እንጂ ምንም ነገር ከማድረግ ወደኋላ አይልም። ሶ ዮጋውንም ያደርጋል፣ ጸሎቱንም ያደርጋል፣ መስጂድም ሊሄድ ይችላል። ኪም ታደርገው እንጂ ከማድረግ ወደኋላ አይልም። እንቀጥል። ሰልፍ
ሪስፔክት ሊመጣ የሚችለው ከዲሲፕሊን ነው ብዬ ነው የማስበው። ያ ዊች ዩ ሃቭ 100% አይደል? ዲሲፕሊን ያ። በየቤታችሁ ያሉ ወጣት ሴቶችም አሁን እንዳልነው እኛ ሰውነታችን አይደለንም፣ እኛ መልካችን ጸጉራችን አይደለም። እሺ፣ እኛ ጸጉራችን ፊታችን ሰውነታችን አይደለንም ይላሉ እዚህ ጋር። ኦኬ፣ ኢንስታግራማችሁ ያን ይገልጻል ወይ ነው ጥያቄው? እስቲ አብረን እንየው። ያ ጸጉር ገላ ሰውነት አይደሉም። አንድ ጸጉር ገላ ሰውነት አይደሉም። ሁለት ጸጉር ገላ ሰውነት አይደሉም። ሶስት ማለት ሙሉ ፔጁ እንደዚህ ነው። ጸጉር ገላ ሰውነት አይደለንም እያላችሁ የምትጠመዱት እዛ ላይ ሆኖ ሳለ እዚህ ላይ የምታመጡት ጨዋታ ወይ አያስቅ ወይ አያዝናና ወይ ስማርት አያደርግ እጅስ ፉሊሽ ጌም ነው ማለት ነው። ቀኑን በሙሉ እኮ የሚጠመዱት እኮ ወገብ እያሳዩ ነው። ገርማች በቃ ያ ሴቶች ጸጉር ገላ ወገብ ብቻ አይደሉም ነው። አራት ኤኒዌይ ይሄን እያለን ወደ ቀጣዩ ኒውስ የቢኒ ሚስት የድሮ ባሌ ካልመጣ እያለች ነው። ሾው 90 ዴይዝ ፊዮንሴ ይባላል። ወር የገባህበትን ፍቅር በዘጠና የጥሞና ቀናት የምታረጋግጥበት ፕሮግራም። ነገር ግን በዚህ ሾው ተዋደው ጥንድ ከሚሆኑት ተጣልተው ኢነሚ የሚሆኑት ይበዛሉ። በዚህም ሾው ነው የምናገኘው የአዲስ አበባውን ቢኒ ኤን የኒው ጀርዚዋን አሪያላ። ከዚህ በፊት ትዳር ማፍረሳቸው ኮመን የሚያደርጋቸው እነዚህ ሰዎች ከዚህ ውጪ አንድም ኮመን ነገር የላቸውም። ቋንቋ የለ፣ ስራ የለ፣ ሃይማኖት የለ፣ ወፍ የለ። እሱ የእርሷ ፈረንጅነት ሳበው፣ እሷ የእርሱ ሲክስ ፓክ ጣላት። ትዳር መሰረቱ ይሄ ነው ታሪኩ። ያን ቪዲዮ ማየት ከፈለጋችሁ በዚህ ቪዲዮ ሰርተን እናውቃለን። ሶ ሊንክ ዲስክሪፕሽኑ ላይ እንየው። የጥምረቱ ሀላልነት ከጅምሩ አጠያይቅ የሆነው ይህ ትዳር አሁን ክሪቲካል የሚባሉ ችግሮችን እያስተናገደ ነው። እስኪ እንየው ይህን አስቸጋሪ ትዳር። የድሮ ባሌ መጥቶ ይጎበኘኛል ነው የምትለው? ደግሞ ትእዛዝ ነገር ነው። He's going to stay here. He's going to stay in Seoul. We're going to move Mimi out of his, the room and he's going to stay upstairs. Upstairs, salon ikamatal ko na. They were so confused. I think this is why people, we don't do that. We we don't bring our ex in the house and let him to sleep. In Ethiopia, nobody ever, never invite her ex-husband in her like new family. Even I don't know why he want to come all the way here and stay in the house. ፈለገ ነገር ቢሆን እዚህ ጋር መምጣት የለበትም። You know Ariella, I hear about what happened at New Jersey. ሶ ምንድነው ፈረንጇ ለዚች ሚስተር ብላት ነግራታለች። ላይ ካድሮ ባሏ ጋር እርጉዝ እያለች ከቢኒያም ጋር እንደሄደች እዚህ ጋር ዘረገፈችው እህትየው። So tell your man. ነገሪው WhatsApp ያ ማለት አብሮ እንደነበሩ ምንም ሰምቻለሁኝ እዛ ማለት ነው ከሷ ጋር። Benyam sisters basically told on Ariella. Yeah, yantelijin urguzi yallech kalela wondega and kfil at least neberu blan yetnagerechu. Anyway, not interesting. Selezi video kazi befis sartan ena kallen samachachu link description lay naskamatallachuallen. Anyway, zario samment news yen imesil neber. Le 100 subscribe ejiga tagiamasaganachuallo. Yimachachu.